በስም አብ ወወልድ ወመንፈስ ቅዱስ አሃዶ አምላክ አሜን። የተወደዳችሁ የሉል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ቃል ኪዳን የበረከት ልጆች፣ የጻድቃን የስማታት ወዳጆች፣ በወደደንና ባፈቀረን በሉል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምን ለይሳ አደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ጾመ ነቢያት ወይም ደግሞ የገና ጾም መቼ ይገባል፣ መቼ ይፈታል፣ እንዲሁም ደግሞ ይህንን ጾም ስለምንድን ነው የምንጾመው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተረዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ታዲያ ጾመ ነቢያት ወይም ደግሞ የገና ጾም መቼ ይገባል፣ እንደዚሁም ደግሞ ይህንን ጾም ስለምንድን ነው የምንጾም የሚለውን ከመመልከታችን አስቀድሞ ጾም ማለት ምን ማለት ነው፣ የጾም ጥቅሙስ ምንድን ነው የሚለውን ማወቅ ያስፈልጋልና ስለ ጾም ምንነት አጠር አድርገን እንማማራለን። እንግዲህ ጾም ማለት ምን ማለት ነው ስንል ጾም ማለት ከእህልና ከውሃ እንዲሁም ደግሞ ከስጋ ፈቃድ ጾሙ እስኪፈጸም ድረስ መተው ማለት ነው። ጾም ማለት በጾም ወቅት ስጋ ነክ ምግቦችንና ወተትን፣ ቅቤን የመሳሰሉትን የምግብና የመጠጥ አይነቶችን መለወጥ ብቻ አይደለም። እነዚህን መለወጥ ብቻ ሳይሆን የምንወደውን የስጋ ፍላጎት ስለ እግዚአብሔር ብለን መተው ማለት ነው። ጾም ማለት አስተውል እግዚአብሔር ቤተሰቦች፣ በሆዳችን ብቻ ምግቦችን መጠጦችን በመቀነስ ወይም ደግሞ ባለመመገብ ባለመጠጣት መጾም ብቻ ሳይሆን የምንወደውን የስጋ ፍላጎት ስለ እግዚአብሔር ብለን መተው ነው ጾም ማለት። አስተውሉ፣ ራስን መግዛት በክርስቲያናዊ ሕይወት ውስጥ ትልቅ ዋጋ እንዳለ ሁሉ አንድ ሰው የስጋ ፍላጎቱን ወይም ደግሞ የዓለም ምኞቱን ትቶ እግዚአብሔርን እያሰበ የሚጾም ከሆነ ጾሙ በፈጣሪ ዘንድ ተቀባይነት አለው ማለት ነው። አስተውሉ፣ እግዚአብሔርን እያሰበ የሚጾም ከሆነ አለበለዚያ ግን ሰው ስለ ጾም የሚጾም ከሆነ ሰው ስላደረገ ብቻ የሚያደርግ ከሆነ ጾሙ ተቀባይነት የለውም ማለት ነው። እግዚአብሔርን እያሰበ ግን የሚጾም ከሆነ የስጋ ፍላጎቱን የዓለም ምኞቱን ሁሉ ትቶ እግዚአብሔርን እያሰበ የሚጾም ከሆነ ግን ጾሙ በእግዚአብሔር ዘንድ ተቀባይነት አለው ማለት ነው። አስተውል እግዚአብሔር ሰው። ስለዚህ ይህንን ጾም ጾመ ነቢያትን ወይም ደግሞ የገናን ጾም ስንጾም ከልባችን ሆነን ልንጾም ያስፈልጋል። እንዴት ነው ከልባችን ሆነን መጾም የሚገባን ወይም ደግሞ እውነተኛውን ጾም እንዴት ነው የምንጾመው ስንል አይናችን ሊጾም ያስፈልጋል። ከምንድን ነው አይናችን የሚጾመው ስንል ክፉ ነገርን ከማየት። ጆሮአችን ሊጾም ያስፈልጋል። ከምንድን ነው የሚጾመው ስንል ክፉ ነገርን ከመስማት፣ ሰውን ከማማት ልንታቀብ ያስፈልጋል። አፋችን ሊጾም ያስፈልጋል። አፋችን ከምንድን ነው የሚጾመው ስንል ከመሳደብም ሆነ ክፉ ነገርን ከማውራት። እጃችን ሊጾም ያስፈልጋል። እጃችን ከምንድን ነው የሚጾመው ስንል ደግሞ ከመስረቅም ሆነ ሰውን ከመደብደብ ሊጾም ያስፈልጋል። እግራችን ሊጾም ያስፈልጋል። እግራችን ከምን ይጹም ካልን ደግሞ ከኃጢአት ቦታዎች ከመሄድ፣ ለምሳሌ ከጭፈራ ቤት፣ ከዳንኪራ ቤቶች፣ ከእንደዚህ ያለ ግብር በመራቅ እግራችን ሊጾም ያስፈልጋል። አስተውሉ፣ ይህንን ጾም ጾመ ነቢያትን ወይም የገና ጾምን ስንጾም ሁላችንም በተሰበረ ልብ ሆነ ልንጾም ያስፈልጋል። እውነተኛውን ጾም ልንጾም ያስፈልጋል። እግዚአብሔር ቤተሰቦች፣ አባቶቻችን ሊቃውንት እንደተረጎሙልን በፍትህ መንፈሳዊ እንደተረጎሙልን ጾም ማለት ለተወሰኑ ሰዓታት ከእህልና ከውሃ እንዲሁም ደግሞ ለተወሰኑ ዕለታት ወይም ደግሞ ሳምንታት ስጋን ደስ ከሚያሰኙ እንደዚሁም ደግሞ ስጋን ከሚገነቡ ምግቦች መከልከል ነው ብለው አባቶቻችን ተርጉመውልናል። አስተውሉ እግዚአብሔር ቤተሰቦች፣ ስጋችንን ደስ ከሚያሰኙ ነገሮች ልንቆጠብ ያስፈልጋል። በመሰረቱ የጾም ዋነኛ ዓላማው የስጋን ፍቃድ ለነፍስ ፍቃድ ማስገዛት መቻል ነው። አስተውሉ፣ ፍቃደ ስጋን ለፍቃደ ነፍስ ማስገዛት ነው የጾም ዋነኛው ዓላማ። ታዲያ የጾም ጥቅሙ ምንድን ነው? በመጾማችን ጥቅሙ ምንድን ነው? ምንድን ነው የምናገኘው ጥቅም ካልን ዘንዳ ደግሞ የጾም ጥቅም ቅዱሳን አበው ሊቃውንት እንዳስተማሩን
ጾም የትዕግስት መማሪያ ነው። ጾም የአርምሞ መገኛ ነው። ጾም የመልካም ተጋድሎ ሁሉ መሰረት ነው። አስተውሉ። በዚህ በመጽሐፈ መነኮሳት ላይ የእግዚአብሔር ሰው ጾም የጸሎት እናት፣ የዝምታ እህት፣ የእውነተኛ ንስሐ እንባ ምንጭ፣ የተጋድሎ ሁሉ መጀመሪያ ናት በማለት የጾምን ታላቅነቷን መስክሮልናል ማለት ነው። ጽፎልናል፣ መዝግቦልናል። እኛም ታዲያ መዝገበ በረከት ከሆነው አምላካችን ዋጋችንን እንድናገኝ ጾማችን የልማድ ጾም መሆን የለበትም። እውነተኛ ጾም ነው ልህን የሚያስፈልገው። ሰው ስላደረገ ብቻ ቤተ ክርስቲያን የአዋጅ ጾም ነው ልትጾም ያስፈልጋል ብላ ስለደነገገችልን ብቻ አይደለም ልጾም የሚያስፈልገው። ይልቁንም ጾማችን ፍጹም መንፈሳዊነትን የተላበሰና ስርዓቱን የጠበቀ እውነተኛ ጾም ሊሆን ያስፈልጋል። እውነተኛ ጾም የትኛው ነው ካለን ታዲያ ጾም ከእህልና ከውሃ መከልከል ብቻ አይደለም። ነገር ግን ጾም ማለት እግዚአብሔር አምላካችንን ከሚያሳዝንብን ተግባር መቆጠብ ነው። አስተውሉ። እኛ በሆዳችን ብቻ እየጾምን ሌላ ተግባራችን ግን እግዚአብሔር አምላክን የሚያሳዝንብን ከሆነ ምኑን ጾም ነው ወገኖቼ? ስለዚህ እግዚአብሔር አምላክን ከሚያሳዝንብን ተግባር መቆጠብ ነው እውነተኛው ጾም። ይህም ብቻ አይደለም፣ ደግሞ ራስንና ሌላውንም ሰው ከሚጎዳ ማንኛውም አድራጎት መከልከል ነው ጾም ማለት። አስተውል። እግዚአብሔር ይጸባዎች ወንድማችንን እያስቀየምን እህት ወንድሞቻችንን እያሳዘንን ከሰው የተጣላን በሆዳችን ብንጾም ማረን ብለን ብንጸልይ ጾማችን ጸሎታችን ተቀባይነት የለውም ወገኖች። ስለዚህ እግዚአብሔርን ከሚያሳዝን ተግባር መቆጠብ ነው የመጀመሪያው እውነተኛ ጾም። በተጨማሪም ደግሞ ራስንና ሌላን ሰው ከሚጎዳ ነገር መከልከል ነው እውነተኛ ጾም። እጃችን፣ እግራችን፣ አፋችን፣ አንደበታችን ሁሉ፣ የስሜት ህዋሳቶቻችን ሁሉ ሲጾሙ ነው እውነተኛ ጾም። ስለዚህ ጾም ሁለንተናዊ የህይወት ለውጥ ካልታየበት ምንም ጥቅም የለውም ወገኖቼ። ጾምን ለውጥ ልናመጣ ያስፈልጋል። በጾማችን ምላሽ ልናገኝ ያስፈልጋል። ያ ደግሞ የሚሆነው እውነተኛ ጾም ስንጾም ነው። ሰው ስለ ጾመ ወይም ቤተ ክርስቲያን ስላወጀችልኝ ብቻ ልንጾም አይገባም። የልማድ ጾም ሳይሆን እውነተኛ ጾም ልንጾም ያስፈልጋል። ፍጹም መንፈሳዊነትን የተላበሰና ስርዓቱን የጠበቀ እውነተኛ ጾም ልንጾም ያስፈልጋል። እግዚአብሔር ቤተሰቦች አስተውሉ። ስለዚህ ይህን ልናደርግ ያስፈልጋል። ስለ ጾም በጥቂቱ ይህንን ከተመለከትን ዘንዳ ታዲያ ጾመ ነቢያት ወይም ደግሞ የገና ጾም መቼ ይገባል፣ መቼ ይፈታል የሚለውን ስንመለከት ጾመ ነቢያት ወይም የገና ጾም ህዳር 15 ቀን ነው። በየትኛውም ዓመት ላይ የሚገባው የሚጀምረው ህዳር 15 ቀን ነው። አስተውሉ። በየዓመቱ እንማማራለን። ነገር ግን ሰዎች መቼን የሚገባው እያሉ ይጠይቃሉ። ያው ረሳሁት ሊሆን ስለሚችል ለማስታወስ ያህል ነው እኛም የምንማማረው። ስለዚህ ጾመ ነቢያት በየትኛውም ዓመት ላይ ቢሆን ህዳር 15 ቀን ነው የሚጀምረው። ይህንን ዛሬ የተማማራችሁ ሰዎች የዛሬ ዓመት እንዳትረሱ አስተውሉ። የሚፈታው ደግሞ በዘመነ ሉቃስ፣ በዘመነ ማርቆስ፣ በዘመነ ማቴዎስ የሚፈታው ታኅሳስ 29 ቀን ነው። በአራት ዓመት አንዴ ደግሞ በዘመነ ዮሐንስ የሚፈታው ታኅሳስ 28 ቀን ነው ማለት ነው። አስተውሉ። ከዛ ውጭ ግን መግቢያው ህዳር 15 ነው። የሚፈታው ደግሞ ታኅሳስ 29 ነው። በአራት ዓመት አንዴ በዘመነ ዮሐንስ ብቻ ታኅሳስ 28 ይሆናል። አስተውሉ። ስለዚህ ይህ ማለት ታዲያ የገና ጾም ወይም ደግሞ የጾመ ነቢያት ቅበላ እስከ ህዳር 14 ድረስ ብቻ ነው ማለት ነው። ከህዳር 15 ቀን ጀምሮ የፍስክ ምግቦች አይበሉ፣ ጾሙ ይጀምራል ማለት ነው። ከህዳር 15 ጀምሮ እስከ ህዳር 14 ደግሞ ቅበላ ነው ማለት ነው። ቅበላ ስንል ታዲያ ብዙ ሰዎች ቅበላን የሚረዱበት መንገድና ቤተ ክርስቲያናችን የምታስተምርበት መንገድ የተለያየ ነው። አባቶቻችን ቅበላ ብለው ያቆዩልን ስርዓት ሌላ ነው፣ እኛ አሁን የምናከናውነው ስርዓት ደግሞ ሌላ ነው። ስለዚህ ይህንን በጥቂቱ መማማርም ያስፈልጋል። ቅበላ ምንድን ነው የሚለውን ልታውቁ ስለሚያስፈልግ ማለት ነው። እስከ ህዳር 14 ድረስ የምናከናውነው የቅበላ ስርዓት ምንድን ነው ስንል ቅበላ ማለት በእንግድነት ለሚመጣው እንግዳ ለእንግዳው የሚመጥነውን ያህል ክብር ለመስጠት አዘጋጅቶና ተዘጋጅቶ መቀበል ነው። ታዲያ ቅበላው መንፈሳዊ ከሆነ ደግሞ በመንፈሳዊ ህይወት ጸድቶ ተዘጋጅቶ መጠበቅ መቀበል ነው ቅበላ ማለት። አስተውሉ እግዚአብሔር ሰዎች፣ መጪው ጾም ከሆነ ለዚህ እንግዳ ንስሐ መግባት፣ እንደዚሁም ደግሞ መስገድ፣ መጸለይ፣ በጾም ወቅት ለሚፈጸሙ ስርዓቶች ራስን አዘጋጅቶ መቀበል ነው። ቤተክርስቲያናችን የምታስተምረው
ይቅበላ ስራት ይህ ነው። እኛ ግን ቅበላ ሲባል በአይምሯችን የሚመጣው ጾሙ ህዳር 15 የሚጀምር ከሆነ ህዳር 14 ላይ ምግብን መበቀልነት ያዝ ነው። ነገር ግን ይህ አይደለም። አስተውል እግዚአብሔር ይጽፎች አባቶቻችን ጾምን የሚቀበሉት የቅበላን ስርዓት የሚያከናውኑት ጾምን ራሷን ጾመው ቅበላን ያደርጉባታል። ምክንያቱም ታዲያ በጉጉት የሚጠብቋት የሚጠቀሙባት በአመት የሚናፍቋት የጾም እንግዳ ስለመጣች ሊቀበሏት ስለሆነ ያንን እንግዳ ሊቀበሉ ስለሆነ ይህንን ስርዓት ያከናውናሉ። እንግዳ ሲመጣ እንደ እንግዳው ክብር መዘጋጀት ይገባልና አስቀድሞ ይዘጋጃሉ፣ ንስሐ ይገባሉ። ጾምን ራሷን ጾመው ቅበላ ያደርጓታል። እንደዚሁም ደግሞ ልዩ ልዩ ስርዓቶችን በማድረግ ለሚመጣው ጾም ይዘጋጃሉ ማለት ነው። እኛም ታዲያ ልጆቻቸው ዛሬ እንደምናየው ሳይሆን እነርሱ ባቆዩልን ስርዓት ልንጓዝ ያስፈልጋል። አባቶቻችን ያደረጉትን ያህል ማድረግ ባንችል እንኳን እነርሱ የሰሩትን ስርዓት ሰርተን ልንመስላቸው ይገባናል እንጂ መጠጥ ቤቱን፣ ጭፈራ ቤቱን፣ የዝሙት መንደሩ ልናጨናንቅ አይገባም ወገኖቼ። ቅበላ በሚል ምክንያት ብቻ ይህን ልናደርግ አያስፈልግም። መጽሐፍ ቅዱስ ከእንዲህ ያለ ግብርም መንደርም ራቁ ተለዩ ነው የሚለው። ቅበላ ምግብን በመበቀል አልነበረም፣ ስርዓቱም አይደለም። ቅበላ በጾም እንዳበው አስቀድመን ንስሐ ያልገባን ንስሐ ገብተን ምክንያቱም በጾም ወቅት ከልባችን ሆነን እግዚአብሔር አምላካችን ጾም ጸሎታችን እንዲቀበለን ነጽተን ንጹህ ሆነን ልንቀበል ስለሚያስፈልግ ማለት ነው። እኛ ግን ከነ እድፋችን ከነ ቆሻሻችን ከነ ኃጢአታችን ሆነን እንጾማል እንጸልያል፣ ነገር ግን ምንም አይነት ለውጥ አናመጣም። ጾማችን ጸሎታችን ተቀባይነት የሚኖረው አስቀድመን ተዘጋጅተን ንጹህ ሆነን በንስሐ ውሃ ታጥበን ሲሆን ነው ጸሎታችን ጾማችን ተቀባይነት የሚኖረው። ያም ደግሞ ቤተክርስቲያናችን ያንን ስርዓት እንድናከናውን ቅበላ ብላ አስቀድማ ያስቀመጠችልን ስርዓት ስላለ በዚህ ልናደርግ ያስፈልጋል። መንፈሳዊ ዝግጅትን በማድረግ ነገር ግን ለክርስቲያኖች በማይገባ በመብል፣ በመጠጥ፣ በዝሙት፣ በጭፈራ፣ በዳንኪራ ጾምን መቀበል ነውር ነው። ከነውርም በላይ ደግሞ ኃጢአት ነው። ስለዚህ ከእንዲህ ያለ ግብር ልንርቅ ያስፈልጋል። ጾምን ለመቀበል ብለን ቅበላ ነው ብለን በየዝሙት መንደሩ፣ በየዳንኪራው፣ በመጠጥ፣ በመብል በእንዲህ ያለ ግብር የምንታደም ሰዎች ቆም ብለን ልናስብ ያስፈልጋል። ይህ ነውርም ነው፣ ከነውርም በላይ ኃጢአት ነው። አንድ መንፈሳዊ ሰው ክርስቶስን የተሸከመው በክርስቶስ ነውና ክርስትናን ያገኙ ማለት ነው። ስለዚህ አንድ ክርስቲያን እኔ ክርስቲያን ነኝ፣ እኔ በክርስቶስ ክርስቲያን ነኝ የሚለው በክርስትና ሕይወት ሲመላለስ ነው። ክርስትና ደግሞ በፍቅር ሕግ ተገዝቶ በስርዓት መኖር ነው። ሁሉ ተፈቅዶልናል፣ ነገር ግን ሁሉም አይጠቅመንም እንደተባለ አብዝቶ መብላትና መጠጣትን በማንኛውም ቀን ቢሆን ለክርስቲያን በዚህ ግብር መታደም መታየትም ማሰብም አይገባም። በክርስቶስ ደም የከበረን ሰውነት በዝሙት፣ በስካር፣ በጭፈራ፣ በእንዲህ ያለ ግብር ማቆሸሽ የአሕዛብ ሥራ ነው እንጂ የክርስቲያን ሥራ አይደለም፣ ተገቢም አይደለም። ስለዚህ ቅበላችን እንዴት ነው መሆን ያለበት ስንል ይህንን ጾሙ ከመምጣቱ አስቀድሞ እኛም የምንማማረው የቅበላውን ስርዓት በሚገባ በስርዓቱ እንድናደርግ ነውና ክርስቲያኖች ቅበላቸው በየደብሩና በየገዳሙ ሱባኤ በማሰብ ንስሐ በመግባት የበደልነውን በመካስ የቀማነውን በመመለስ ናስተውሉ በፊት ከሚበላው ከሚጠጣው ቀንሶ በመጠን ብቻ ሳይሆን በአይነትም ቀንሶ ለመጪው ጾም ይዘጋጃል ማለት ነው። ስለዚህ እስከ ህዳር 14 ድረስ የተጣላ ነው ካለ ልንታረቅ፣ የቀማ ነው ካለ ልንክስ፣ እንደዚሁም ደግሞ ልንጾም፣ ልንጸልይ፣ ንስሐ ልንገባ ያስፈልጋል ማለት ነው። ጾሙ ከመግባቱ በፊት እስከ ህዳር 14 ድረስ ከህዳር 15 ጀምሮ የፍስክ ምግቦች አይበሉም። እግዚአብሔር አምላካችን ጾም ጸሎታችን እንዲቀበለን ቅድም እንዳልነው እውነተኛ የሆነውን ጾም ልንጾም ያስፈልጋል። ይህንን ስናደርግ ደግሞ ጾማችን ጸሎታችን ሁሉ ተቀባይነት ይኖረዋል ማለት ነው። ስለዚህ ይህን እንድናደርግ ደግሞ እርሱ አምላካችን ይርዳል። ታዲያ ስለ ቅበላ ስርዓት ከተማማርን ይህንን ጾመ ነቢያትን ስለምንድን ነው የምንጾም የሚለውን ማወቅ ያስፈልጋል። እንግዲህ ጾመ ነቢያት ቤተክርስቲያናችን ካወጀችልን ከሰባቱ የአዋጅ አጽዋማት መካከል አንዱ ነው። ቤተክርስቲያናችን ሰባት የአዋጅ አጽዋማትን ደንግጋልናለች። እነዚህ ሰባት የአዋጅ አጽዋማት ማንኛውም ክርስቲያን ከሰባት ዓመት ዕድሜ በላይ የሆነ የትኛውም ክርስቲያን ሊጾሞ ይገባል ብላ የደነገገችልን ሰባት የአዋጅ አጽዋማት አሉ። ከነዚያ መካከል አንዱ ይህ ጾመ ነቢያት ነው ማለት ነው፣ ወይም ደግሞ የገና ጾም ነው ማለት ነው። አስተውል እግዚአብሔር ተቦች ይህን ጾም ታዲያ ስለምንድን ነው የምንጾመው ስንል ነቢያት የጌታችንን የመድኃኒታችን የኢየሱስ ክርስቶስን መውረድ መወለድ በትንቢት መነጽር እየተመለከቱ የጾሙት ታላቅ ጾም ነው። ይህ ጾመ ነቢያት ማለት ነው።
ዛሬም እኛ ታዲያ ክርስቲያኖች የአባቶቻችንን ፈለግ ተከትለን በጾምና በጸሎት ወቅቱን በማሳለፍ ኢየሱስ ክርስቶስ ራሱን ዝቅ አድርጎ ወደ ዓለም መምጣቱንና የዓለም ቤዛ መሆኑን የምናስብበት ታላቅ ጾም ነው። ይህ ጾም ታዲያ የተለያዩ ስያሜዎች አሉት። ይህ ጾም ጾመ ድህነት ይባላል፣ ጾመ ማርያም ይባላል፣ ጾመ አዳም ይባላል፣ ጾመ ስብከት ይባላል፣ ጾመ ፊልጶስ ይባላል። ጾመ ነቢያት፣ ነቢያት ስለ ኢየሱስ ክርስቶስ መወለድ፣ ወደ ግብጽ ስለመሰደድ፣ በባህረ ዮርዳኖስ ስለመጠመቅ፣ በትምህርተ ወንጌል ጨለማውን ዓለም ስለማብራቱ፣ ለሰው ልጆች ድህነት ደግሞ ብዙ መከራ ስቃይን ስለመቀበሉና ስለመሰቀሉ፣ ስለ ትንሣኤው፣ ስለ እርገቱና ስለ ዳግም ምጽአቱ ትንቢት ተናግረው አላቆሙም። አባቶቻችን ነቢያት ለአዳም የተሰጠው ተስፋ ተገልጦላቸው ለተናገሩት ትንቢት ፍጻሜ እንዲያደርሳቸው ፈጣሪያቸውን ተማጸኑት እንጂ ትንቢቱን ተናግረው ብቻ አላቆሙም። አባቶቻችን ነቢያት ማለት ነው። አስተውሉ። በየዘመናቸው ኃይልህን አንሳ እጅህንም ላክ እያሉ ይጮሁ ነበረ። በጾም በጸሎት ተወስነውም ሰው የሚሆንበትን ጊዜ በቀናት፣ በሳምንት፣ በወራት፣ በዓመታት ቆጠሩለት። ጌታችን መድኃኒታችን ኢየሱስ ክርስቶስን ልደቱን መወለዱን ማለት ነው። ትንቢት ተናግረው ብቻ አይደለም፣ ቀኑንም ጭምር እየቆጠሩ በተስፋ ሲጠባበቁ ነበረ። ለምሳሌ ነቢዩ ኤርምያስ ስለ ስጋዌው ትንቢት በተናገረ በ446 ዓመት ጌታችን ከመቤታችን ከቅድስት ድንግል ማርያም ከሥጋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗል። አስተውሉ። ነቢያት ተስፋው በዘመናቸው ተፈጽሞ በአይነ ሥጋ ለማየት ባይችሉም እንኳን እግዚአብሔር የማያደርገውን አይናገርም የተናገረውን ደግሞ አያስቀርም ብለው አምነው ከወዲሁ ተደሰቱ። ለዘመነ ሥጋዌ ቅርብ የነበሩ እነ ኢሳይያስ ደግሞ ጾሙ እንዴት መፈጸም እንዳለበት ተናግረዋል። በትንቢተ ኢሳይያስ ምዕራፍ 58 ቁጥር 1 ላይ እንደምናገኘው ማለት ነው። ስለዚህ በጌታ ልደት ትንቢተ ነቢያት ስለተፈጸመበት ይህ ጾም የነቢያት ጾም ይባላል። የወልደ እግዚአብሔርን ሰው መሆን ያስተማሩበት፣ የሰው ልጆች ተስፋ የተመሰከረበት፣ የምስራቸው የተነገረበት ስለሆነም ደግሞ ጾመ ስብከትም ተብሎ ይጠራል ማለት ነው። ታዲያ ጾመ ነቢያትም ሆነ ሌሎች አጾማት ሲደርሱ ክርስቲያኖች የሚደሰቱት ጾም የሥጋ ፍቃድ እንዳይሰለጥንባቸው ቁስለ ሥጋን በማከም ቁስለ ነፍስን ስለሚፈውስላቸው ነው። ጾም የቁስል መፈወሻ፣ የዲያብሎስ ድል ማድረጊያ ስለሆነ፣ ስለዚህ ከሥጋም ከመንፈስም ተቆራኝቶ ሰውን ወደ ጥፋት የሚወስደውን ክፉ መንፈስ ለማራቅ ይህ ታላቅ ጾም ይጠቅመናል ማለት ነው። አስተውል እግዚአብሔር ቤተሰቦች። ስለዚህ ጾም የሥጋን ምኞት እስከ መሻቱ ቆርጦ የሚጥል ለመንፈስ ልዕልና የሚያበቃውን መሳሪያ የሚያስታጥቅ ነው። ክርስቲያን ይህን መሰል መንፈሳዊ የጦር ዕቃ እንዳይለየው አጥብቆ ይለምናል ማለት ነው። የጦር ልምድ እንደሌለው ወታደር ጠላቱን የሚቋቋምበት የጦር ትጥቅ ሳይዝ አውላላ ሜዳ ላይ ባዶውን አይቆምምና ማለት ነው። ስለዚህ መንፈሳዊ ውጊያን በሥጋዊ ጥበብ ማሸነፍ ስለማንችል ነው አበው ፍቅረ አጽዋማትን በአስተምሯቸውና በሕይወታቸው የሰበኩልን ያስተማሩን ማለት ነው። ጾም እነዚህንና መሰል መንፈሳዊ በረከቶችን ስለሚያስገኝ ክርስቲያኖች ይመጣላቸው ዘንድ ይናፍቁታል ማለት ነው። ያስተውሉ። ከነዚህ ከሚናፍቁ አጽዋማት መካከል ደግሞ አንዱ ጾመ ነቢያት ነው። ታዲያ ቅድም እንዳልነው ጾመ ነቢያት፣ ጾመ ገና፣ ጾመ ማርያም፣ ጾመ አዳም፣ ጾመ ፊልጶስ ተብሎ ይጠራል ማለት ነው። እነዚህ ሁሉ ስያሜዎች ለምን ተሰጡት፣ ስለምንስ ሊባሉ ቻሉ የሚለውን መመልከት ያስፈልጋልና ጠራ አድርገን እንመለከታለን። በመጀመሪያ ጾመ አዳም ስለምን ተባለ ስንል ጾመ ነቢያት ለአዳም የተነገረው ትንቢት የሚጠበቀው ሱባኤ እንደደረሰ የሚያበስር ስለሆነ ጾመ አዳም ተብሏል ማለት ነው። አዳም ቢበድልም ንስሐ ገብቶ በማልቀሱ ከልጅ ልጅ ተወልጄ አድንሃለሁ ብሎ የተነገረው ተስፋ መድረሱን፣ ሚስጥረ ሥጋዌ እውን ሊሆን መቃረቡን የሚያስረዳ ጾም ነው። በዚህም ምክንያት ጾመ አዳም ተብሏል ማለት ነው። ሌላው ደግሞ ነቢያትም የሚስጥረ ሥጋዌው ነገር ተገልጦ ስለታያቸው ክርስቶስ ለሰው ልጅ የሚከፍለውን የፍቅር ዋጋ በትንቢት ተመልክተው ጾመውታልና ይህ ጾም ጾመ ነቢያት ይባላል ማለት ነው። ይህ ጾም ታዲያ የራቀውን አቅርቦ የረቀቀውን አጉልቶ ስላሳያቸው እስከ ሞት ድረስ ቢደበደቡም ከመከራ ጽናት የተነሳ ዋሻ ለዋሻ ፍርግታ ለፍርግታ ቢንከራተቱም እንኳን የፍየል ሌጦ ለብሰው ቢዞሩም የተስፋው ቃል ሁሉን አስረስቷቸው ከትንቢቱ ባለቤት ጋር በመንፈስ ተዋህደው አልፈውታል ማለት ነው። ስለዚህ ይህ ጾም ጾመ ነቢያት ተብሏል ማለት ነው። ጾመ ሐዋርያትም ተብሎ ይጠራል። ለምን እንዲህ ተባለ ካልን ደግሞ
حواريات من سرطاني كريستوس اللي دات النك أبلو بلو سلس أموت يس أم سأم حواريات تبلوال ليلا بكل دقمو يس أم نبيات سأم ماريمي بلال سلمن دنو سأم ماريمي تبالو سنل تاريا مبيتا چنك دسترنجل ماريمم والد أبنس أنشي من سرچي والدو عالو بمالت يهنن سأم سأمو عالتشنا سأم ماريمي بلال مالتنو يهنن يالتشو مبيتا چنك دسترنجل ماريم بمدنك نو عندم دقمو بيترتنا نو عندم دقمو قدم تاباتو چوا نبيات سي سأمو تايتا ارسوا من دزيو سأمو عالتش مالتن يهنن سأم لتاسولو የሚገባው ግን እንዴት አንሽ ወልዶአለው ማለቷ ጥርጥር ሳይሆን በመደነቅ ነው መደነቋን የሚገልጽ ነው የነገረ ልደቱን አይመረመረነት የሚገልጽ ነው እንጂ ጥርጥር እንዳልሆነ ለናውቅ ያስፈልጋል ማለት ነው በሌላ በኩል ደግሞ ትህትና ነው እግዚአብሔር አምላክ ቅድስናውን አይቶ በመስራተ መልአክ አማካኝነት ክርስቶስን እንደምትወልድ ቢነግራትም የትህትና እናትናትና ምን ሰርቼ የሰማይና የምድርን ንጉስ ፈጣሪ እችላለሁ ስትል መቤታችን ቅድስት ድንግል ማርያም ጾመዋለች ማለት ነው አሰውሉ ስለዚህ ይህ ጾም ጾመ ማርያም ተብሎ የሚጠራል ሌላው ደግሞ ይህ ጾመ ነቢያት ጾመ ፊልጶስ ይባላል ስለምንድነው ጾመ ፊልጶስ የተባለው ስንል ሐዋርያው ፊልጶስ በአረማውያን ዘንድ ገብቶ ሲያስተምር በሰማዕትነት ሲሞት አስክሬኑ ከደቀ መዛሙርቱ ስለተሰወረ እግዚአብሔር የተሰወረውን የመምህራቸውን አስክሬን እንዲገልጽላቸው ከህዳር 16 ጀምረው ሲጾሙ በሶስተኛው ቀን የመምህራቸው አስክሬን ቢመለስላቸውም እንኳን እነርሱ ግን ጾሙን አላቋረጡም ነበር እነርሱ ግን ጾሙን እስከ ልደት ድረስ ቀጠለውታል ስለዚህ ጾምን ትእዛዝ ስለሆነ ብቻ ሳይሆን የፍቅርና የበረከት ምንጭ በመሆኑ ጭምር ደስ ይያለን ብንጾሙ የቅዱሳኑ በረከት ያድርብናል ማለት ነው አሰውል እግዚአብሔር ይተቦት ስለዚህ ዛሬ ይህንን ጾም ስንጾም ሲያሚዎቹን ስንመለከት ለምን እንዲህ ተባለ ጾመ ማርያም ለምን ተባለ ጾመ አዳም ለምን ተባለ የሚለውን ማወቅ ያስፈልጋልና ነው ይሄንን አጥራ አድርገን የተመለከትነው ታዲያ ቅዱሳን ነቢያት ጌታችን ይወርዳል ይወለዳል ብለው ጾመዋል ጸልየዋል እኛም እነርሱን አብነት አድርገን የጌታችን በረከት በእኛ ላይ እንዲያድርብን የቅዱሳኑ በረከት በእኛ ላይ እንዲያድርብን እንጾማለን እንጸልያለን ማለት ነው አንዳንድ ሰዎች ደግሞ ነቢያት ጌታ ይወርዳል ይወለዳል ብለው የተናገሩት ትንቢት እንዲፈጸም ተመኝተው ጾሙ ጸልየው እኛ ታዲያ ስለምን እንጾማለን ክርስቶስ ተወልዶ ተጠምቆ አስተምሮ ተሰቅሎ ሞቶ ተነስቶ አርጎ በአባቱ ቀኝ አይደለምን አሁን ለምን እንጾማለን ብለው የሚያስቡ የሚጠይቁ ሰዎች አሉ። ይህንን ጥያቄ ስንጠይቅ ሁላችንም ቆም ብለን ራሳችንን ልንጠይቅ ያስፈልጋል። ጌታ በእኔና ባንተ ልብ ውስጥ እውነት ተወልዷል ወይ የሚለውን ጥያቄ ቆም ብለን እናስተውል ያስፈልጋል ወገኖቼ። እውነተኛ ልብ እንደ ቤተልሔም ግርግም ለክርስቶስ ማደሪያ ሆኗልን? ማደሪያ አሳጥተን ከእናቱ ጋር አልመለሰነውምን? የጥምቀት ትህትና በእኛ ልብ መቼ ደረሰ? ጌታችን ትህትናው ሊገልጽልን ተጠምቆ አስተማረን ነገር ግን እኛ በዚህ ዘመን ያለን ትውልድ በተለይ ትህትናው በእኛ ልብ አለ ወይ የስቅለቱ ማን መች በእኛ ሊና ተጻፈ ጌታችን የተቀበለው መከራ ለኔና ለእናንተ ሲል የወደቀው የተነሳው የተገረፈው የተሰቀለው በጭንካሬ የተቸነከረው ያ ሁሉ ስቃይ በኔና በእናንተ ሊና ውስጥ ተጽፏል ወይ ያሰውሉ ህማሙ ገብቶናል ወይ የትንሣኤው ተስፋ የእርገቱ ልዕልና በእኛ ልቦና ተጽፏል ወይ? እውነት ክርስቶስ በእኔና በእናንተ ልብ ውስጥ ተወልዷልን? ስለዚህ ነቢያት ውረድ ተወለድ ብለው የጾሙትን ጾም እኛውንም እንጾማለን ማለት ነው። ምን ብለን ነው የምንጾመው ስንል ጌታ ሆይ በኔ ህይወትም ውስጥ ውረድ ተወለድ የኔን ህይወት ማደሪያ አድርገው ህዋሳቶቼ ከኃጢአት አርፈው እንደ ቤተልሔም ግርግም ማደሪያ የሆኑ ዘንድ ውረድ ተወለድ በኔ ህይወት ውስጥ ብለልን ማጽን ያስፈልጋል የቤተልሔም እንስሳት ትንፋሽ ገበሩል የቢታንያ ድንጋዮች ዘማሪ ቢጠፋ ሊዘምሩ ዝግጁ ነበሩ የቤተ መቅደስ መጋረጃ ለክብር ተቀደደ ጨረቃ ላንተ ደም ለበሰች ፀሐይ ስላንተ ጨለመች ከዋክብት ለስም ረገፉ አለቶች ለፍቅር ተሰነጠቁ ከቤተልሔም እንስሳት ከቢታንያ ድንጋዮች ከቤተ መቅደስ መጋረጃ እኔ እንዴት አንሽ ልገኝ የቢታንያ ድንጋይ ያወቀህን ያህል እኔ ሳላውቅ የቤተ መቅደስ መጋረጃ የተረዳህን ያህል እኔ ሳልረዳህ እንዴት ልኑር ይህንን ብለልን ማጸልና አልክስ ያስፈልጋል አለት ላንተ ሲሰነጠቅ አለት ላንተ ሲሰነጠቅ የኔ ልብ ለምን ከአለት ደነደነ
ጨረቃ ደም ስታለቅ ስኔ መከራን ለምን ማሰባቃተኝ? ሙታን በሞት ሲነሱ ምን ነው እኔ ከኃጢአት ሞት መነሳት ተሳነኝ ብለን ልናነባልና ንግስ ያስፈልጋል። ለዚህ ነው በኔ ህይወት ገና አልተወለደም የምንለው። ስለዚህ ጌታ ሆይ የነቢያትን ጾም ጸሎት ሰምተ የወረድክ የተወለድክ ጌታ ሆይ በእኔም ህይወት ውረድ ተወለድና እኔም ከመላእክት ጋር አብሬ ልዘምር፣ ከሰባ ሰገል ጋር ስጦታህን ልቁጠር፣ ከእረኞች ጋር ልደነቅ፣ ልደት ሳይገባኝ ምጻት እንዳይደርስብኝ እርዳይ ልንለው ያስፈልጋል ወገኖቼ። ስለዚህ ቅዱሳን ነቢያት ይወርዳል ይወለዳል ብለው እንደ ጾሙ እንደ ጸለዩ እኔና እናንተም ዛሬ ጌታ ሆይ በህይወቴ ውስጥ ውረድ ተወለድ፣ የኔን ሰውነት ማደሪያ አድርገው፣ ሕዋሳቶቼን ሁሉ ከኃጢአት አርፈው እንደ ቤተልሔም ግርግም ማደሪያ የሆኑ ዘንድ ፍቀድልን ብለን ልንማጸን ያስፈልጋል ወገኖቼ። ይህን ልንል ያስፈልጋል። ስለዚህ ሁላችንም ይህን ጾመ ነቢያት ስንጾም ከልባችን እውነተኛውን ጾም ልንጾም ያስፈልጋል። እውነተኛውን ጾም አባቶቻችን የጾሙትን ጾም ፈለጋቸውን ተከትለን በጾምና በጸሎት ወቅቱን በማሳለፍ ኢየሱስ ክርስቶስ ራሱን ዝቅ አድርጎ ወደ ዓለም መምጣቱንና የዓለም ቤዛ መሆኑን የምናስብበት ወቅት ነውና ይህንን እያስብን ልንጾም ልንጸል ያስፈልጋል ወገኖቼ። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ስለዚህ የሰማነውን በዝነ ልቦናችን ያሳድርብን። ብዙ ሰዎች ስለ አጽዋማት ስንማማር መቼ ይገባል ስለምን ይጾማል የሚል አስተምሮ ስንማማር ብዙ ሰዎች የሚፈልጉት ቁጥሯን ብቻ ነው፣ መቼ እንደሚገባ ብቻ። ነገር ግን ጾም ማለት ምን ማለት እንደሆነ፣ ጥቅሙ ምን እንደሆነ፣ ያንን ጾምም ስለምን እንደሚጾም የግድ አውቆ መጾም ይገባዋልና እንዲህ አይነት አስተምሮች ሲለቀቁ ከመጀመሪያው እስከ መጨረሻው በደንብ ልትሰሙ ልታዳምጡ ያስፈልጋል ማለት ነው። ለምን እንደምትጾሙ አውቃችሁ እንድትጾሙ ማለት ነው። አለበለዚያ ግን ቤተክርስቲያን ጾሙ ስላለች ብቻ የምንጾም ከሆነ፣ ሰው ስለ ጾመ ብቻ በልማድ የምንጾም ከሆነ ጾማችን ተቀባይነት አይኖረውም። ስለዚህ ጾማችን ተቀባይነት እንዲኖረው ጾሙ ከመድረሱ በፊት አስቀድመን የቀበላውን ስርዓት ፈጽመን ከዛም በተጨማሪ ደግሞ የበደልነው ካለ ክሰን የቀማነውን መልሰን ለጾም የሚያስፈልገውን ያህል ክብር ሰጥተን ቀድመን ተዘጋጅተን ከዚያም ደግሞ ሲገባ ለምን እንደምንጾም ይህንን ጾም አውቀን ልንጾም ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን ይርዳን። ስለዚህ አንዳንድ ሰዎች ደግሞ ቪዲዮን እንኳን ከፍተው ሳይመለከቱ ቀጥታ ኮመንት ስር እየገቡ መቼ ነው የሚገባው፣ እንደዚሁም ደግሞ በዚህ ቀን ነው የሚገባው፣ የሚጾመው ለዚህ ነው እያሉ መልስ የሚሰጡ ሰዎች አሉ። ነገር ግን መጀመሪያ ብታዳምጡ ብትማሩ መልካም ነው። ይህን እንድናደርግ እርሱ አምላካችን ይርዳል። ምናልባት ደግሞ እኔና እናንተ የሰማነውን ማሰማት ያወቅነውን ማሳወቅ መንፈሳዊ ግዴታችን ነው። ምክንያቱም እኛ የተማርነውን አስተምረን ቢሆን እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማህተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙዎቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። የሰማችሁትን የተማራችሁትን ሁሉ ላልተማሩ ላልሰሙት ወንድሞቻችሁ አስተምሩ። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈልጋችሁ ሰብስክራይብ አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ እናስተምሮ ሰምታችሁ ሊሆን ይችላል፣ በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈልጋችሁ ሰብስክራይብ አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 የአማረ ፍሬ አፍርተን ዛሬ ስሙ ቀዳሾች፣ ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።